ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ የአንኮበር ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የዩቲዩብ አድራሻ ነው። በአንኮበር ወረዳ የክረምት በጎ ፈቃድ አገልግሎት በጎረቤላ ከተማ ችግኝ በመትከል ተጀመረ። በወረዳው አስተዳደርና ወጣት ስፖርት ጽህፈት ቤት አማካኝነት ለዩኒቨርሲቲ ለኮሌጅና ቲቪቲ ተማሪዎችና ተመራቂ ተማሪዎች የእንኳን ደህና መጣቸው አቀባበል ተደርጎላቸዋል። በአቀባበል ስነስርዓቱ ላይ የተገኙት የሰሜን ሸዋ ዞን ወጣትና ስፖርት መምሪያ ኃላፊ አቶ ክላል ሳህለ ማርያም ወጣቶች በነጻ ጉልበታቸውን እውቀታቸውንና ገንዘባቸውን ተጠቅመው መንግስት ያልደረሰባቸውን ልማቶች በማገዝ ሀገራዊ ኃላፊ ታቸው ሊወጥ ይገባል። ያለምንም ጎትጓች በራስ ተነሳሽነት ወጣቱ በራሱ ተነሳሽነት ነፃ እውቀቱን፣ ጉልበቱን፣ ገንዘቡን እንደዚሁም ለህብረተሰብ መለወጥ ለራስ መለወጥ የራሱን አመለካከት አክሎበት መንግስት መድረስ ያልቻላቸውን የልማትና የመልካም አስተዳደር ክፍተቶችን ባለችው ጊዜ ደፋ ቀና ብሎ በማልማት ራሱን፣ ህብረተሰቡን፣ ህዝባችሁን፣ ከተማችሁን እንደዚሁም ራሳችሁን፣ እውቀታችሁን፣ ጉልበታችሁን በመጠቀም የወረዳውን መንግስት ከጎን በመቆምና ህብረተሰቡ ተጠቃሚ ለማድረግ የራሳችሁን አስተዋጽኦ እንድታደርጉ በሰሜን ሸዋ ዞን ወጣትና ስፖርት መምሪያስን በድጋሚ መልእክት ማስተላለፍ ነው የምፈልገው። የአንኮበር ወረዳ ዋና አስተዳዳሪ አቶ ዋሲሁን ብርሃኑ በበኩላቸው በጋውን በትምህርት አሳልፋችሁ በቀሪ የረፍት ጊዜያችሁ ያስተማራችሁን ህዝብ በነፃ በማገልገል እየመጣ ያለውን ልማት ከጎን ሆናችሁ በመደገፍ ልታግዙ ይገባል ብለዋል። በዛሬው ዕለት በጋውን በትምህርት አሳልፋችሁ በቀሪ የረፍት ጊዜያችሁ የሚያስተምራችሁን ማህበረሰብ ወረዳ በተቻላችሁ አቅምና በፍጹም ፍቅር የበጎ አድራጎት ተግባር እንድትፈጽሙ ስንጠይቅ በተለይ በአሁኑ ሰዓት በሀገራችን ያለው የመደመር መንፈስ የመፈቃቀርና የመተሳሰብ ሂደት ሀገራችንን አሁን ካለችበት ውስብስብ ችግር ከስር መሰረቱ መንግዶ እንደሚያወጣ ጥርጥር የለኝም። ለዚህም ሀገራዊ ፋይዳ የእናንተ አስተዋጽኦ ከፍተኛ ሚና ይጫወታልና በሁለት ወር ቆይታችሁ ከፍተኛ ተግባር እንድትፈጽሙ በመተማመንና ለበለጠ ተግባር እንድትተጉ ጥሬን እያስተላለፍ ፕሮግራሙ በይፋ የተከፈተ መሆኑን ለመግለጽ እወዳለሁ። አመሰግናለሁ። የበጎ ፈቃድ ተሳታፊ ተማሪዎች በበጎ ፈቃድ ስራ በመሳተፋቸው ደስተኛ መሆናቸውን በመግለጽ በሚቀጥሉት ሁለት ወራት በተለያየ ሙያ ዘርፎች ተሰማርተው ለመስራት ዝግጁ እንደሆኑ ገልጸዋል። ዛሬ በዚህ በበጎ ፈቃድ አትክልት ልማትን በመትከላችን እንደኔ በጣም ደስተኛ ነኝ። ተማሪዎች ትርፍ ጊዜያችንም ባልባሌ ከምናሳልፍ ይልቅ ለሀገራችንም ለወገናችንም ለአካባቢያችንም እንዲጠቅም ይህንን አረንጓዴ እጽዋት በመትከላችን እንደኔ በጣም ደስተኛ ነኝ። ያለንን ትርፍ ጊዜ በጋራ እየተባበርንና አካባቢያችንን እንድናለማ እንዲሁም የተጎዱ ሽማግሌዎችን እነሱን እያረዳን ብንቆይ ብዬ መልክታት ተላልፋለሁ። በጣም ደስተኛ ነኝ። በቆምቀ መሳተፊ ሀገራችን እንድናሳድግ ተባብር ለማሳደግና አረንጓዴ ልማት ለማድረግ እና የስራ ዕድል እንዲፈጥርልን። በጎረቤላ ከተማም የችግኝ ተከላ ስራ በመስራት የበጎ ፍቃድ ተግባራቸውን ጀምረዋል። በዘንድሮ ዓመት በወረዳው ከ16 ሺህ በላይ ወጣቶች በበጎ ስራ ይሳተፋሉ ተብሎም ይጠበቃል።